በኦሮሚያ ክልል በበጀት አመቱ የመጀመሪያዎቹ ስድስት ወራት ከአንድ ሚሊዮን ለሚበልጡ ዜጋዎች የስራ ድል መመቻቸቱን የክልሉ የስራ ድል ፈጠራና ክሎት ቢሮ አስታውቋል የኦሮሚያ የስራ ድል ፈጠራና ክሎት ቢሮ ሀላፊ አቶ ማቲያስ ሰቦቃ በመድረኩ መክፈቻ ላይ ንግግር እንዳደረጉት የስራ ባህሉ የተለወጠና ሙያዊ አቅሙ የዳበረ ማህበረሰብ መፍጠር ወሳኝ ነው ብለዋል ወደ ኢንቨስትመንት የተሻገሩ ኢንተርፕራይዞች የተሟላ የቢዝነስና ንግድ ስራ ክሎታቸው እንዲጎለብት የንግድ ስራ ፓኬጅ ድጋፍ ለመስ ለመስጠት ነው ብለዋል ይህም ስራ ከኢንተርፕራይዝ ወደ መካከለኛ ባለ ሀብትነት ለሚሸጋገሩ ኢንተርፕራይዞች በኢንቨስትመንት ውጤታማ እንዲሆኑ ለማስቻል መሆኑን ተናግረዋል ሀዋሳ ኦጉማ ጎንፈት ሀዋሳ አዳኖጂሳ ደጋግ ኢንተርፕራይዞች የተሟላ የስራ ባህል አስተሳሰብ የዳበረና የተለወጠ ማህበረሰብ ለመፍጠር ወሳኝ ሚና አላቸው ወደ ኢንቨስትመንት የሚሸጋገሩ ኢንተርፕራይዞች የክልሉ መንግስት በቢዝነስና ንግድ ስራ ውስጥ የሚያቆያቸው የተሟላ ፓኬጅ ይሰጣቸዋል ምክትል ኃላፊ አቶ አደም ከማል በበኩላቸው በክልሉ ባለፉት ስድስት ወራት ከአንድ ሚሊዮን ለሚበልጡ ዜጎች የስራ ድል መመቻቸቱን የ የበጋ ስንዴ የአቮካዶ የሻይ ቅጠልና ቡና ልማት የእንስሳት እርባታና ማደለ ባገልግሎት ና ግንባታ ዘርፎች ከተመቻቸላቸው የስራ እድሎች መካከል እንደሚገኙበት ጠቅሰዋል የስራ ድል ከአንድ ሚሊየን በላይ ፈጥረናል ባለፉት ስድስት ወራት ውስጥ የስራ ድል ብቻ አይደለም ለዚህ አገልግሎት የሚሆኑ ወደ ኢንተርፕራይዝ የገቡ ልጆች የተሻለ ተጠቃሚ እንዲሆኑ የተሻለ ቢዝነስ ውስጥ ሊቆዩ እንዲችሉ የመሬት ማቅረብ እንበለው ስልጠና መስጠት እንበለው ወይ ደግሞ የስራ ቦታዎችን ማመቻቸት ተደርገዋል ለእነዚህ ዜጎች ከአንድ ቢሊዮን ብር በላይ ብድር ማሰራጨት መቻሉንም አቶ አደም አስታውቀዋል በዚህ አንድ ሚሊዮን ቁጥር ውስጥ ደግሞ ቁጥሩ እንደዚህ ስናየው በጣም ትልቅ ቁጥር ነው ግን አንደኛ ካለው የኢንተርፕራይዝ ፌለር ሬት አንጻር ሁለተኛ ከኛ የስራ ባህል ችግር አንጻር ሶስተኛ ደግሞ ከአውዶች ያለመመቻቸት የስራ ኢኮሲስተም የቢዝነስ ዴቨሎፕመንት ኢኮሲስተም አለመኖር ጋር ተያይዞ ብዙ ፈተናዎች ይኖራሉ ከዚህም ባለፈ ደግሞ በአት ፖፕሌሽን ያለበት ክልል ነው ኦሮሚያ ክልል ብዙ የስራ ድል ያላገኙ ወጣቶችም ያሉበት ክልል እንደመሆኑ መጠን ይሄ አሁን አንድ ሚሊዮን የምንለው ቁጥር ካለው ችግር አንጻር እዚህ ግባ የሚባል ቁጥር አይደለም እና አሁንም ቀጥለን በተሻለ ውጤታማነት ለመስራት እያቀደን ያለን መሆኑን ነው ማንሳት በአዳማ እየተካሄደ ያለው የምክክር መድረክ ዓላማ የኢንተርፕራይዞችን ክህሎትና አቅም እንዲሁም የስራ ባህላቸውን አሻሽለው ለለውጥ እንዲተጉ ለማነሳሳት መሆኑ ተመላክቷል በኦሮሚያ ክልል ደረጃ ለ 1 ኛ ጊዜ ወደ ኢንቨስትመንት ለተሸጋገሩ ከ1 ለሚበልጡ ኢንተርፕራይዞች እውቅና ይሰጣል ተብሏል